ጤናስጥልን ተመልካቾቻችን ይህ የወቅታዊ ዝግጅት ነው በ15ኛው የብሪክስ አባላት ጉባኤ ላይ ቁጥራቸው 40 የሚሆኑ ሀገራት ጥምረቱን ለመቀላቀል ፍላጎት አሳይተዋል ከነዚህ መካከል 23 ስቱ ለጥምረቱ ግልጽ ደብዳቤ ያስገቡ ሲሆን ከነዚህም መካከል ስድስቱ ቱ ኢትዮጵያ ከተመረጡት ስድስት ሀገራት መካከል አንዷ ናች በዛሬ የወቅታዊ ዝግጅታችንም የኢትዮጵያ መመረጥ እንድምታው ምንድን ነው ስንል ከምጣኔ ሀብት ባለሙያው ዶክተር ኮንስታንቲኖስ ብረጋ ቆይታ አድርገናል እናመሰግናለን ዶክተር ኮንስታንቲኖስ እንግዲህ እንደሚታወቀው በ15ኛው የብሪክስ አባላት ጉባኤ ላይ ኢትዮጵያ ስድስት ከተመረጡ ሀገራት አንዷ ሆናለች በዚህ ጥምረቱን ለመቀላቀል ወደ 23 ሀገራት የሚጠጉ ጥያቄ አቅርበው ስድስቱ ተመርጧል አንዷ ኢትዮጵያ ነች ና ይሄ ለኢትዮጵያ ምን ማለት ነው በምን ሁኔታ የተገኘ ነው ብለው ያስባሉ እንግዲህ ብሪክስ መጀመሪያም እናስፋፋ ብለው አራቱ ሀገር ነበሩ መጀመሪያ ብረዚል፣ ሩሲያ ህንድ እና ቻይና አፍሪካን ብንጨምር ጥሩ ነው ምክንያቱም አሁን እነሱ አለም ውስጥ ያለውን አለምን የሚያስተዳድሩ ድርጅቶች እንደ ተባበሩት መንግስታት ኢንተርናሽናል ሞኔታሪ ፋንድ ይኤምኤፍ የሚባለው የአለም ባንክ የወርልድ ትሬድ ኦርጋናይዜሽን ወይ የዓለም የንግድ ድርጅት እነዚህ ናቸው አለምን የሚያስተዳድሩ ድርጅቶች አሉ ነው እነዚህ ድርጅቶች ፍትሐዊ ስላልሆኑ እነዚህን ማስተካከል አለብን ብሎ ነው የጀመሩትና በዛ ጊዜ አፍሪቃን መጨመር ጥሩ ነው ተብሎ ኢትዮጵያ ከነበራት ታሪክ እንደኛ የግልልተኛ ሀገሮች አባልናት መስራች ናት። ሁለተኛ የተባበሩት መንግስታት መስራች አባልናት የሊግ ኦፍ ኔክሽንስ መስራች አባል ነበረች የአፍሪካ ህብረትን የመሰረተች ናት ቢሮውም እዚህ ነው ያለው እና ደግሞ የአፍሪካ ኢኮኖሚክ ኮሚሽን የሚባለው በተባበሩት መንግስታት አዲስ አበባ ነው ያለው እነዚህ ሁሉ ከታሪካችን ስንመለከቱ ኢትዮጵያ ነበሩ መሳብ ይፈልጉት በእኛ በኩል ብሪክስ ብዙም ይጠቅም አይደለም የሚል ግምት ስለነበረ ይመስለኛል በዛ ጊዜ ያላመለከት ነው ግን ደቡብ አፍሪቃ መልክታ ገባች አሁንም ቢሆን በግብጽ ና ኢትዮጵያ ነበሩ ውድድር የገቡት ለዚህ ለብሪክስ አባልነት ግብጽ የዚህ ኒው ዲቨሎፕመንት ባንክ የሚባለው አዲሱ የልማት ባንክነሱ የመሰረቱ የሱ አክሽን ባለቤት ናት ስለዚህ ሁለቱን ነበሩ የሚያወዳድሩ የነበሩት ሁለቱንም እንዲገቡ አርገዋል አሁን አሁን የኢትዮጵያ በብሪክስ መግባት አንደኛ እነዚህ ሀገሮች በከፍተኛ ደረጃ በእርሻ ልማታቸው የታወቁ ናቸው ብራዚል በጣም የታወቀ ነው እንደ የታወቀ ነው እንዳውም ኤክስፖርት ያደርጋሉ ቻይናም እንደዚህ የታወቀ ነው አንድ ነጥብ አራት ቢሊየን ህዝብ ሁለቱም ሀገሮች ህንድና ቻይና ቀልበው የሚያድሩ ናቸው እና ከነዚህ ሀገሮች ሩሲያ ማሆን በከፍተኛ ኤክስፖርት የስንዴ ኤክስፖርት የምታረጋገር ሩሲያ ናት ከዚህ ከዩክሬን ጋር ጭቅጭቅ ባለበት ሁኔታ እንኳን ወሬውን እንሰማዋለን ስለዚህ እኛ እነዚህ ከፍተኛ የመሬት ሀብት እና የውሃ ሀብት አለን ከሰባ ሚሊዮን በላይ ሄክታር የሚታረስ መሬት አለን ግብርና ሚኒስትር ሀያ በመቶ ነው የምናርሰው የሚለው ወደ 120 ቢሊዮን ኪቢክ ሜትር ውሃ በማካኝ በየአመቱ ወንዞቻችን ከሀገር ይዘው ይወጣሉ አፈሩን ይዞ ይወጣሉ ይህን ሁለቱን አገናኝቶ ና ያለን የወጣት ሀይል በተለይ ከዩኒቨርሲቲ ና ከሙያ ትምህርት ቤት የሚመረቁ ተማሪዎች አገናዝቦ ኢንቨስትመንት ለማካሄድ በከፍተኛ ደረጃ ይጠቅመናል ብዬ ነው ማስበ የብሪክስ አባልነት ማለት የውዴታ ግዴታም ይኖርባቸዋል እነዚህ ሀገሮች መጥተው በዚህ ጉዳይ ላይ ኢንቨስተሮች ልከው ስራ ማሰራት የሚቻሉበት ዋናው የእኛ ዝግጅነት ነው የሚፈለገው የእኛ ዝግጅነት ስንል በወረዳ አካባቢ ያለው አስተዳደር ኢንቨስትመንትን ማካሄድ የሚችል ና መርዳት የሚችል ኢንቨስተሮች አስቸኳይ በሆነ መንገድ መልስ ሊሰጣቸው የሚችል ምክንያቱም ከዚህ በፊት አይተነዋል ጋምቤላ ወደ አራት ሚሊዮን ሄክታር ለኢንቨስትመንት ሰጥቶ ደካርቱር የሚባሉት ጥለው ሄደዋል መቶ ሺህ ሄክታር እንሰራለን ብሎ በምን እንደሄዱ መሬቱ ወደ መንግስት መሬት ባንክ ለምን ተመለሰ የሚለውን ጥያቄ እሱን አገናዝቦ ወደፊት በየወረዳ ያለ የልማት አስተዳድር እና የህዝብ አስተዳደር የፓብሊክ አድሚኒስትሬሽንና ዲቨሎፕመንት አድሚኒስትሬሽን ምንብለው እንዴት አርገ ንስራው የሚለው ጥያቄ ነው እንጂ ከፍተኛ ጥቅም ይሰጠናል ብ ነው ገምተው እንግዲህ አሁንን መጨረሻ ላይ እንዳነሱት ይሄ እድል ነው ለኢትዮጵያ ይህን እድል ለመጠቀም የሚገጥሙ ችግሮች አሉ መሻሻል ያለባት ኢትዮጵያ በምን መንገድ ነው መጠቀም ያለባት ከነዚህ ሀገሮች ጋር በሚኖራት እንግዲህ በአለም አቀፍ ደረጃም የመደራደር አቅሟ ሊጨምር ይችላል እንደዚሁም ኢንቨስተሮች ከነዚህ ሀገራት ጋር ባላት ወይም ደግሞ የዚህ ብሪክስ የሚባለው አባል በመሆኗ መምጣታቸው አይቀርም አሁን አንስተውታል ትንሽ ሰፋ አድርገው ወይ ምንድን ነው ለመጠቀም ማድረግ ያለብን እንደ ሀገር በኢንቨስትመንትም ሆነ በምንም ስራ ወረዳ ወሳኝ አስተዳደር ነው ህዝብና መንግስትን የሚያገናኝ የመጨረሻ አስተዳደር ከን ወረዳ ነው ከዛ ኋላ ቀበሌዎች ሊኖሩ ይችላሉ እና እዛ ላይ የምናስቀምጣቸው ሰዎች በምርጫም ተመርጠው የሚመጡ ቢሆን ቄሱም የማሙም ሊመረጥ ይችላል ግን በልማት አስተዳደር ና በህዝብ አስተዳደር የሚመረቁ በርከት ያሉ ተማሪዎች አሉ አዲስ አበባ ዩኒቨርሲቲ እንኳን ያስተማር ናቸው ወደ 300 ዓም የሆኑ ልጆች በልማት አስተዳደር ና በህዝብ አስተዳደር ይሄ ፓብሊክ አድሚኒስትሬሽን ና ዲቨሎፕመንት አድሚኒስትሬሽን ወጥተዋል ግን እነዚህ ልጆች እዛ ወረዳ ውስጥ ሄደው ሲሰሩ አናያቸውም ሄደው አስተማሪ ነው የሚሆኑት ወይ ደግሞ የግል ሴክተር ውስጥ ነው የሚገቡት ኤንጂኦ ምናምን ነው የሚቀጠሉት እነዚህ ወደዛ ሄደው እንዲሰሩ እና የወረዳ አስተዳደሩን ሀላፊዎች እንዲያግዙ መደረግ ይኖሩበታል አሁንም ቢሆን እነዚህ የብሪክስ ሀገሮች በእርሻ ብቻ አይደለም ኢንቨስት የሚያደረጉት መጥቶ የማደን ሀብታችንን አልጠቀምንበትም በቴክኖሎጂ በርከት ያለ ስራዎች ሊሰሩልን ይችላል በተለይ አሁን ከአርቲፊሻል ኢንቴሊጀንስ ጋር ተያይዞ ብዙ ነገሮች እየመጡ ስለሆኑ እነ ቻይና መጥቀው ሄደዋል ሩሲያ በቴክኖሎጂ ድሮም የመጠቀች ሀገርና ከሀያላን መንግስታት አንዷ የምትባል ናት እና ከቻይና እና ከሩሲያ ከብረዚል ከህንድ ህንድ ደግሞ አሁን በቴክኖሎጂ በጣም እየመጠቀች እንዳሁም አሁን አምስተኛ ነው ስድስተኛ ገር ሆናለች ጨረቃ ላይ ማሳረፍ እነዚህን ነገሮች ስናይ ከነዚህ ሰዎች የምንማረው ብዙ ነገር አለ በተለይም የልማት አስተዳደር ልምድ ብዙ ልንቀምስ እንችላለን ኢንቨስተሮች የትም ሀገር በሚሄዱበት ጊዜ እንዲሁ ገንዘብ ብቻ ይዘው አይደለም የሚሄዱት የማኔጅመንት ስርአት ይዘው ይሄዳሉ የራሳቸውን ተመክሮ የሰበሰቡትን ሌላ ሀገር ሄደው እዛ ለመተግበር ይሞክራሉ የተሻለ አሰራር ይዞ ሄዳሉ የተሻለ አሰራር የምንፈጥርበት መንገድ ነው እስካሁን ድረስ ሁሉም ነገር መንግስት ይስራው ነበር ከአሁን በኋላ ግን አሁን መንግስት ሊበራላይዝ ያደረጋሉ ኢኮኖሚውን በሚሉበት ጊዜ ይህንን ሊበራላይዜሽን እንዴት አርገን ነው የምንመራው ማን ነው ሊያግዘን የሚችል የሚል ሁኔታ ነው ከዚህ ጋር እንግዲህ ዋናው ቁም ነገር መመለከት ያለብን አሁን መንግስት ከጀምረው ሊበራሊዜሽን ለምሳሌ የካፒታል ማርኬት መቋቋም ሌላው በ99 እንደ አውሮፓ አቋጠር ከዩን ጋር ሆነን የአፍሪቃ የካፒታል ገበያዎችን በሙሉ ለማቋቋም ብዙ ስራ ሰርተናል በዛ ጊዜ የነበረ ኢትዮጵያ መንግስት አልፈለገም እና አሁን የካፒታል ገበያ መቋቋሙ ሁለተኛ ከፍተኛ የውጭ መነዛሬ መዋለ ነዋይ ያላቸው የውጭ ባንኮች መግባት እስካሁን ድረስ የእኛን ባንኮች ይገላቸዋል በሚል ነው ብዙ ነገር የምሰማው እንደሱ አይደለም ኤምሬትስ እኛ እዚህ ሶሻሊዝም ሲንጀምር ኢትዮጵያ ውስጥ ነው ነጻ ያወጡት የድርሃም የሚባል ነገር በ9 ቸው ናቸው የራሳቸውን ገንዘብ እንኳን አሁን የምስራቅ የመካከለኛ ምስራቅና የአፍሪካ የገንዘብ ምንጭ ሆናል ዱባይ በአለም ውስጥ ከፍተኛ እድገት የሚያሳይ ቻይና የዛሬ 30 ዓመት ነው ኢኮኖሚያን የከፈተችው በአለም ሁለተኛ ኢኮኖሚ ነት እነ ሲንጋፖር እነ ኮንግ እነዚህ በሙሉ አሁን ቻይና የዛሬ ስምንት ወር ነው የሀገር ውስጥ ባንኮች ከውጭ ባንኮች ኩል እንዲወዳደሩ የፈቀደችላቸው እና ዝም ብሎ መጥቶ የሀገር ውስጥ ባንኮችን ይጨፈልቋቸዋል ማለት አይደለም እንዳውም የሀገር ውስጥ ባንኮችን በጣም ያሳድቧቸዋል አብሮ ይሰራሉ አሁን ኤምሬትስን ስንመለከት ከፍተኛ የመንግስት ፕሮጀክቶች እና የመሰረተ ልማት ፕሮጀክቶችን በቀጥታ የውጭ ባንኮች የፋይናንስ ማድረግ ይችላሉ ይሄ ለተር ክሬዲት መክፈት ኤልሲ የሚባለው በተለምደ ግን የአገር ውስጥ ባንኮች ብቻ ናቸው የሚከፍቱት ከውጭ ባንኮች የውጭ ምንዛሪ እየወሰዱ ማለት ነው እነዚህን ሁሉ ነገሮች በፖሊሲ ና በህግ ልናቅፋቸው የምንችላቸው ነገሮች ናቸው የውጭ ባንኮች ሲመጡ ግን አሁን አገራችን ውስጥ ያሉ ባንኮች ሁሉም ተደምረው አንድ ግድብ አንድ ትልቅ ግድብ ለምሳሌ ግልገል ግቤ ሶስትን ወይም ደግሞ ኮሻን መስራት የሚችል የብድር ካፒታል የላቸው ስለዚህ ያንን መመዘጋጀት አለብን ለዚህ ካልሆነ ኢንቨስተሮች ሲመጡ እኮ እንዲ ደረት ኪሳቸው ዶላር ደድሮ አለ የሚመጡት ኢንቨስተሮች ሲመጡ ምን ባንክ ያወድረናል ብሎ ነው የሚመጡት ብሔራዊ ባንክም እንደዚህ አይነት ሀሳቦች ሲያቀርብ ነበረ የገበያውምን ከፍት ከሆነ ባንኮች አሁን ባላቸው አቅም አሁን በብዛት እንዳሉት መሆን አይችሉም አቅማቸውን አደራጅተው ወደ አንድ መሰብሰብ መቻል አለባቸው መርጅ ማድረግ ያለባቸው ባንኮችም አሉ ነው ልክ ነው ናይጄሪያ የተባበሩት መንግስታት በምሰራበት ጊዜ ከ300 በላይ ባንኮች ነበሩ ከዛ ኋላ እነሱ በካፒታላቸውን በማሳደግ ወደ ሀያ አሁን ሲኤንኤን ላይ የአፍሪቃ ፕሮግራም ስፖንሰር የሚያረጉት እዚያ ዘኔት አክሰስ ና የሚባሉ እነሱ ናቸው የቀሩት ግን እነሱ አሁን ከፍተኛ ደረጃ ደርሰው ከውጭ ባንኮች ጋራ መወዳደር ብቻ ሳይሆን የምዕራብ አፍሪቃን በሙሉ ተቆጣጥረውታል እኛም እኮ አሁን ለምሳሌ የኢትዮጵያ ንግድ ባንክ አፍሪካ ውስጥ ትልቅ ባንክ ሊሆን ይችል ነበር እንደዚሁ አንድ ቅርንጫፍ የነበረው ጅቡቲ ነበር አንድ ጊዜ የተዘግቶ ነበር ከዛ በኋላ ደግሞ ተከፈተ መሰለኝ ግን ልናድግ የምንችልበት ሁኔታ አለ ብዙ ኢትዮጵያውያን አሁን ከሶስት ሚሊዮን ኢትዮጵያውያን በላይ ዳያስፖራ ውስጥ ኖሮ ተሳክቶላቸው የሚኖሩ ያላቸውን ሙያና ክህሎት ለትልልቅ ኢኮኖሚ እንደ ዩናይትድ ስቴትስ አውሮፓ ኢኮኖሚዎች ሸጠው የሚያድሩ ናቸው እነሱ ራሳቸው እዚህ መጥተው የመስራት ፍላጎት ይኖራቸዋል መጥቶ ኢንቨስት የማድረግ ፍላጎት ይኖራቸዋል ስለዚህ እንደዚሁ ብቻ አገር መሸጥ ነው ተብሎ ይሄ ሊበራላይዜሽን የሚታሰበው ነገር እንዴት ሊታረም ይገባል ና ሚዲያ ትልቅ ስራ መስራት ይገባል ብዬ ነው የማስበው። አንድ ከሚነሳው ጥቅም አንጻር የምዕራቡ አለም እንደዚሁ የኢኮኖሚ መሳሪያ ናቸው ብለው አሉ። ወርልድ ባንክ አለ አይኤምኤፍ አሉ አሁን ደግሞ ብሪክስ ኒው ዴቨሎፕመንት ባንክ አቋቁሟል ለኢትዮጵያ እነዚህ አይነት ተገዳዳሪ ኃይል ተገዳዳሪ ባንለውም ባሁኑ ደረጃ ባይሆን ወደ ተገዳዳሪነት የሚሄድ እንደ ብሪክስ አይነቱ እንደ ኢትዮጵያ ያሉ ሀገራት ገንዘብ ያስፈልጋቸዋል ይህንን ከማግኘት አንጻር ምን አድቫንቴጅ ይዞ ይመጣል ብሪክስ አባል መሆን እኮ የተባበረት መንግስታት አባልን የአፍሪካ ህብረት አባልንን የኖን ኔሽንስ የብሪክስ አባል መሆን ብዙ ጥያቄዎች የሚመጡ ያሉት የምዕራብ አለም እንዴት ያዋል የሚለው ጥያቄ ነው የምዕራብ አለም እኮ ከቻይና ጋር ከፍተኛ የንግድ ቁርኝት ያለው ነው በትሪሊየን ዶላር የሚቆጠር ገንዘብ ኮ ነው እነሱ የሚሰሩት ስለዚህ እኛን በዚህ ምክንያት የሚያኮርፉን የሚቀየሙን አይመስለኝም ዩናይትድ ስቴትስ እናሁም አሁንም ከፍተኛ እርዳታ ምትሰጠን ዩናይትድ ስቴትስ ናት ባለፈው አመት ከፍተኛ የተባሉ እርዳታ የሰጠችን ዩናይትድ ስቴትስ ናት በአጠቃላይ እስከ ቅርብ ጊዜ ድረስ እስከ አምስት ቢሊዮን ዶላር ድረስ በነፃ ገንዘብ የሚሰጡ ናቸው የምራቡ አለም ይሄ እነሱን ያስኮርፋቸዋል ማለት አይደለም ስለዚህ ብሪክስ የሚፈልግና አገራት ወደፊት ሰብሰብ ብለው አድገው የዓለምን የሚያስተዳድሩ ድርጅቶች እንደተባበሩት መንግስታት አይነት ልንቀይራቸውና ልናሻሽላቸው የምንችልበት መንገድ ነው እንጂ የሴኪሪቲ ተቋም አይደለም እንደ ኔቶ ቢሆን ኖሮ ምናልባት ቅር ይላቸዋል የሚባለው ምንድን ነው የዓለም አቀፍና የዓለም አቀፍ ወርልድ ባንክና እንደዚሁም አይምኤፍ ገንዘብ ሲሰጡ በነጻ አይደለም ማለት አብሮት የሚመጣ የፖለቲካል አጀንዳ አለ ራዲዮሎጂ አጀንዳ አለ የዛን ተጽዕኖ የመቀነስ አቅም ይኖረዋሉ ብሪክስ አዎ አንደኛ እኮ ይሄ ኒው ዲቨሎፕመንት ባንክ የሚባለው ብሪክስ የራሱ ትልቅ አበዳሪ ድርጅት ነው የሚሆነው ወደ መቶ ቢሊዮን ካፒታል አድርገ ነው ያስቀመጡት የሚጨምር ነገር ነው ኤዥያ ኢንፍራስትራክቸር ባንክ የሚባለው ኢትዮጵያ እንዳሁም እዛ አክሽን ገዝታለች እሱ አሁን በትሪሊዮን ዶላር የሚቆጠር ይሄ ቤልትን ሮድ ኢኒሽቲቭ የሚባል ፋይናንስ የሚያደረግ ነው አሁን እኛ ከዚህ ከኒው ዲቨሎመንት ባንክም መበደር የምችልበት መንገድ አለ ደቡብ አፍሪካ አምና የሆናች አምና ወደ አምስት ነጥብ ተበድራለች ዘንድሮ ደግሞ 16 ቢሊየን ተበድራለች ከዛ ባንክ ስለዚህ አንዱ አማራጭ ይሆናል ሁለተኛ አይምኤፍ እና አለም ባንክ ሀላፊነታቸው ያኔ በሺጥ መቶ በአውሮፓ ቆጥር ሲቋቋሙ የአለምን ኢኮኖሚ ለማረጋጋት ነው የተቋቋሙት አሁን ግን እነሱ እንደ ለጋሽ ድርጅት ሆኖ ነው የሚታዩት ይሄ ትክክል አይደለም መንግስታት መብት አላቸው ከነዚህ ድርጅቶች ጋር የመነጋገር እርግጥ የነሱ አክሲዮን ባለቤቶች የሆኑት የአውሮፓ ና የዩናይትድ ስቴትስ ጃፓን ምናልባት ካናዳ ያሉበት ነ ጂ ናቸው ብሪክስ ጂ7 ሊቋቋም የሚችልበት ሁኔታ ይኖራል አሁን በህዝብ ብዛት ስንመለከት በኢኮኖሚ ያላቸው እድገት ስንመለከት ወደ አሁን ወደ 45 በመ የዓለም ህዝብ ይዛል ብሪክስ አንድ አራተኛው የዓለም ኢኮኖሚ የሚደርሳል ወደ 30 በመቶ የዓለም ኢኮኖሚ ይይዛል በቅርቡ ግን ምንድን ነው ፐርካፒታ ኢንካም የሚባል ወይ ደግሞ የግለሰቦች ገቢ ስንመለከት የጂ ሰባት አገሮች ሰማይ ነው ያለው የብሪክስ ደግሞ ታች ነው ያለው ስለዚህ ወደዛ መድረስ የምንችልበትን መንገድ እነሱ ፍትሃዊ የሆነ እድገት እንዲኖር አሳታፊ የሆነ እድገት እንዲኖር ነው የሚሉት ያሉት የኢንክሉሲቭ ግሮዝ እና ሶሻል ጀስቲስ ስለዚህ አይምኤፍ እና አለም ባንክ እንዳውም መጠንቀቅ የሚኖርባቸው ይሄ ኤዥያ ኢንፍራስትራክቸር ዲቨሎፕመንት ባንክ የሚባልና የኒው ዲቨሎፕመንት ባንክ ቻይና ምንም ችግር የላትም አንድ ትሪሊዮን ዶላር እዛ ካፒታል ልታደረግ ትችላለች እነሱን ከጨዋታ ሊያስወጣቸው የሚችል ነገር ነው ይሄ የእኛ ዲፕሎማቶች ይህንን ጉዳይ በደንብ አውቀው ከነዚህ ጋር መደራደር የሚችሉበት ክህሎት ሊኖራቸው ይገባል እንደዚሁም ዲፕሎማሲ ብቻ ሳይሆን ወይም ፖለቲካል ሳይንስ ትምህርት ብቻ ሳይሆንና ዲፕሎማሲ ሳይሆን የልማት ኔጎሽሽን ዲቨሎመንት ዲፕሎማሲ ሚባላል አሁን ማኒታሪን ዲፕሎማሲ ሚባላል ብሊክ ዲፕሎማሲ ሚባላ በእነዚህ ጉዳዮች ላይ ሁኩ ሎት ሊኖራቸው ይገባል አንድ ሌላ ማነሳው ጉዳይ የሚደው የሀገር ውስጥ ጉዳይ ነው እንግዲህ ይሄ አለም አቀፍ መድረክ ነው የሚሆነው ከተለያዩ አጉሯት የተሰበሰበው ሀገራት ጥምር ህብረት ነው የሚሆነው እዛ ውስጥ ጎልቶ ለመታየት ወይም ደሞ የሚገኘውንም ጥቅም ለማግኘት የሀገር ውስጥ ጉዳይ መፈታት ያለባቸው ጉዳዮች አሉ ምንድ ነው መሆን ያለበት ይ እንዴት ነው ሶርታት መደረግ ያለበት መንግስት የጀመራቸው ሊበራላይዜሽን የሚባሉ እነሱን ማፋጠን ያስፈልጋል የመንግስት ድርጅቶች ስራቸውን በትክክል እንዲሰሩ የተወካዮች ምክር ቤቶቻችንን ተከታትለው ይህን ጉዳይ ስራ መስራታቸውን ማረጋገጥ ይኖርባቸዋል እንደዚሁ ብቻ በየአመቱ ሪፖርት ያቀረቡ አሀዚ የቀረበ የሚሄዱበት ና ችግር ሲፈጠር ብቻ የሚያናግሯቸው መሆን የለበትም በየክልሉ አሁን በየበድሮ አውራጃ አሁን ዞን የሚባሉት ዩኒቨርሲቲዎች አሉ እነዚህ ዩኒቨርስቲዎች እኳ አነጋግረው እነዚህ በየዞኑ እኮ ምንድን ነው ለእኛ ዞን የሚጠቅም ነገር መስራት የምንችለው ወጣቶች ስራ ማግኘት የሚችሉበት መንገድ እንዴት ነው የእርሻ ስርዓታችን መስፋፋት የምንችልበት እንጂ እንደዚሁ ብቻ ቾክና ብላክቦርድ ይዘ ሰዎች ማስተማርኩ አይደለም ትልቁ ስራቸው ምርምር ይሰራሉ በተለይ በማስተርስ ና ፒችዲ ደረጃ የተሰራ ሪሰርች አዲስ አበባ ዩኒቨርሲቲ መጠን የለውም ግን ያ ሪሰርች አሁን ወደ ተወካዮች ምክር ቤት ይሄዳሉ ወይ ወደ ሚኒስትሮች ምክር ቤቶች ይሄዳሉ ወይ የመንግስት ፖሊሲ አስፈጻሚዎች ይናያነቡታሉ የሚለው ጥያቄ ይህንን በሚገባቸው መልክ እየተቀረጸ ለፖሊሲ ግብዓት እንዲሆን ማድረግ የሚቻልበት ሁኔታ አለ ሁሉም ሀገር ይህን ነው የሚያደረጉት ያድጉት ሀገሮች በዚህ ያለፉ ናቸው ሁለተኛ ፓብሊክ አድሚኒስትሬሽኑን ማስተካከል አለብን ይሄ ከፍተኛ ስራ ነው የአፍሪቃ ኢኮኖሚ ኮሚሽን ትልቁ ስራ ሲሰራ የነበረው እስካሁን ድረስ የአፍሪቃን ፓብሊክ አድሚኒስትሬሽን ለማስተካከል ነው በተለይ ነፃ የወጡት ሀገሮች ራሳቸው ሲረከቡ እንደ ደቡብ አፍሪቃ አይነት የጥቁሮች መንግስት ተቋቋሞች ሲባል ሀላፊነት የሚወስዱት እነሱ ለሆኑ እንዴት አድርጎ ነው እንደ ፓብሊክ አድሚኒስትሬሽኑ የህዝብ አስተዳደሩ የሚሰራው ተብሎ በየርከኑ ያለ መስሪያ ቤቶች ናቸው የአቅም ግንባታ የሰራው ሀገራችንም አቅም ግንባታ የሚባለው ሚኒስተር መስሪያ ቤት ተቋቁሞ ነበረ ስለዚህ እነዚህን ነገር ብናረግ ምናልባት አገራችን ከብሬክስም ሆነ ከሌሎች ሊመጣ የሚችል ኢንቨስትመንት የሰላምና የመረጋጋት ጉዳይ ጨምሮ ማለት ነው በትልቅ ደረጃ ልታገኝ የምትችልበት ሁኔታ ስላለ ኢትዮጵያ ታሪኳም በቅኝ ግዛት አለመገዛቷም አድዋ ድል እንደዚሁ ትልቅ የአፍሪካ ድል ብለን ስናከብር ነው የምንውለ ይሄ ሁሉ ስም ስላለን እኛ ትልቅ ኢንቨስትመንት ሊመጣ የምንችልበት ሁኔታ ስላለ አንደኛ የዲፕሎማሲ ክህሎታችንን ሁለተኛ የአስተዳደር ስራችንን በደንብ አርገን ካከናወንና በፖሊሲ ደግሞ የሚታቀፉ ነገሮችን ይሄ ጠቅላይ ሚኒስትር አብይ ሊበራላይዜሽን ብሎ የጀመሩትን ነገር ምን ገፋበት ከሆነ ሀገራችን ትልቅ ኢንቨስትመንት ተጠቃሚ ትሆናለች ብዬ ነው ማስበው የመጨረሻ ጥያቄ በሁለት ደቂቃ ውስጥ የሚመልስልኝ የብሪክስ አባላት ሀገራት 11 ሆነው አሁን ይህን ጥምር እርሶ እንደ አንድ የምጣኔ ሀብት ባለሙያ ሳይውት በቀጣይ አስር አመት ውስጥ ምን አይነት አቅም ሊኖረው ይችላል ብለው ያስባሉ ብሪክስ እያደጉ ያሉ አገሮች ናቸው በ እና በተፈጥሮ ሀብት ከፍተኛ ተፈጥሮ ሀብት ያላቸው ናቸው ሩሲያን ስንመለከት አሁን ነዳጅ አልማዝ ወርቅ በተለይ ደግሞ የተፈጥሮ ሀብት ሌሎች ከእጽዋት ጋር የተያዘ ያላት ናት ቻይና ትልቅ ኢኮኖሚ ናት አለማችን ውስጥ ህንድ አሁን አራተኛ ኢኮኖሚ ሆናለች በአለማችን ውስጥ ብረዚል የተፈጥሮ ሀብት ከፍተኛ ያላት እና ማደግ የምችል ሀገር ናት እነዚህ ደግሞ ሀገሮች አንዱ ትልቁ ነገራቸው ምንድን ነው ሀብታ ሀብታም መሀል ያለውን ልዩነት እናጠባለን ብሎ ነው የተነሱት የብራዚል መሪ ይህን ነው የሚሉት የቻይና መሪ ቻይና እኮ ከአንድ ቢሊዮን ህዝብ በላይ ከደህነት ድግ አርጋለች ሰላሳ 0 ዓመት ባልሞላ ጊዜ ውስጥ የምዕራቡ ዓለም መቶ ዓመት የፈጅበትም በሰላሳ 30 ዓመት ነው የሰራቸው ስለዚህ እነዚህ በጣም ወደፊት የሚያድጉ የምራቡ ዓለም አሁንም ራሱን ወደ ጦርነት ከማዘጋጀት ሌላ አሁን የሩልስ ቤዝ ኦርደር የሚሉት አላቸው የምራቡ አለም ግን ይህ ሩልስ ቤዝድ ኦርደር ለራሳቸው ብቻ ነው የወርልድ ኦርደር እንጂ ከዛ በኋላ እኮ ከቀዝቃዛው ጦርነት በኋላ እኮ ስን ጦርነት ነው ያየ ነው አፍጋኒስታን አይተናል ኢራቅ ሲሪያ ሊቢያ የመን እና የምራቡ ዓለም ወደዚህ በሚገባበት ጊዜ እነዚህ የብሪክስ አባላት ደግሞ የራሳቸውን ልማት ነው የሚያስቡት ያሉት የወታደር ወጫቸውን ሰራዊት ወጫቸውን እየቀነሱ ወደ ልማት ወጫቸው እያሳደጉት ነው ያሉት እርግጥ እንደ ማንኛውም የኢኮኖሚ ተቋም ችግር ሊፈጥርባቸው ይችላል ግን እኔ ትልቅ ተስፋላቸው ብዬ ነው የማስበው ከነሱ ጋር ማበራችን ና ከነሱ ጋራ አባል መሆናችን ኢትዮጵያን ብዙ ሊጠቅማት ስለሚችል ቅድም ያልኩት ነገር ነው ከነዚህ ሀገሮች ጋር መነጋገር የሚችሉ ክህሎቱ ያላቸው ልምዱ ያላቸው ሰዎች ከመደብን ብዙ ጥቅም መጠቀም እንችላለን ብዬ ነው የማስበው። በጣም አመሰግናለሁ ዶክተር ኮንስታንቲኖስ እዚህ ድረስ መጥተው ሀሳቦትን ስላካፈሉ ክብራን ተመልቃቾቻችን የዛሬው የወቅታዊ ዝግጅታችን የተመለከታችሁትን ይመስል ነበረ አብራቸው ቆየት ሳዳት መሀመድ ሳኒ ነኝ መልካም ጊዜ